ያችሁት የሰራው ዶሮ ብዙ ነገር እንማማራለን። እንሻላ ለአድሜና ጤና ይስጠን። ይህ ስደት ላይ እንዲህ ሲያምራችሁ ቅቤ ነው ማድረግበት። ፍሪጅ ስለነበረ ቀዝቅዘው ነው እንድችው ፈጣን የሆነች ነገር ለእናታችን የምትሆን ነገር አምሮታችን የምንወጣበት ምግብ እየሰራን ብዙ ነገር እንማማራለን። እናንተ የሚጠበቀው ቻናሌን ሰብስክራይብ በማድረግ መከታተል ነው። ከወደዳችሁ ቪዲዮ ላይክ ማድረግ አትርሱ። አስተያየታችሁን ደግሞ ኮመንት ላይ ጻፉልኝ። እንግዲህ የሰራ ነው ደርሷል። ማሻማ አይቡም ደርሷል። ዶሮውም በስሏል። የሰራሁት የጋገርኩትም እንጀራ ደርሷል። በቃ ቪዲዮ ነው አወርድላችኋለሁ አሰራሩን። የቂቤውንም ራሴን ያነጠርኩትኝ ሁሉንም በቤት የተዘጋጀ ነው። ስደት ላይ ያላችሁ ደግሞ እንዴት በቀላሉ ቤታችሁ ውስጥ እንደዚህ ከኢትዮጵያ በርበሬ ባይላክላችሁም እንዴት ሰርታችሁ ትበላላችሁ? ከፍርኖ ዱቄት የተሰራ እንጀራ ነው። አይቡም በወተት በግማሽ ሊትር ወተት የተሰራ ነው። ይሄ አይቡ የምታዩት ማለት ነው። ሁሉም ነው የግማሽ ሊትር ውጤት ነው። ከቤት ውስጥ እንዴት እንደምታዘጋጁ ፍርኖ ዱቄቱ ደግሞ ግማሽ ኪሎ ነው። ዶሮ ደግሞ ሩብ የምታክል ነች። ሩብ ዶሮ ማለት ነው። ሁለት እንቁላል የሰራሁት በቀላሉ እንደውም ሲያምራችሁ የሀገር ቤት ነገር ቤት ውስጥ እንዲታጋችሁ ሰርተን እንበላለን በሚለው ነው። ኢንሻላህ አሳያችኋለሁ። ቪዲዮ ሰራና አወርደላችኋለሁኝ።